ሰላም ጤና ይስጥልኝ። ያቡ ነኝ ከቢጂ ዲዛይን። እንጀምር። እንዲህ ብለን በኢንትሮ ጀምረናል። እንኳን በደህና መጣችሁ። ዛሬ አሪፍ የሆነ የጀላችሁ የመጣሁት ይሄን ቪዲዮ ሁለት አይነት ፕሮግራም ይዤ ነው የመጣሁበት። አንደኛው ፎቶአችሁ ኤዲት እንዲደረግ ለምፈልጉ ሰዎች ሰርፕራይዝ አለ። ሁለተኛ ሎጎ የሌላችሁ ወይም ቻናል አርት ለሌላችሁ ዩቲዩበሮች ለእናንተም አሪፍ ሰርፕራይዝ አለኝ። ቪዲዮውን እስከመጨረሻው አይታችሁ መጨረሻ ላይ ሰርፕራይዙን እናገራለሁ። አሪፍ ይሆንላችኋል ብዬ ተስፋ አደርጋለሁ። እንደምትወዱት ሰርፕራይዙ ነው አልጠራጠርም። አዳዲስ ኤፒሶዶችንም ይዤ እመጣለሁ። ለዛሬ ግን እቺን አሪፍ የሆነች ሪያሊስቲፋይ የሆነች ፎቶን ወደ ስዕልን ወደ ፎቶ የመቀየር ቪዲዮ እናያለን። እንደምትወዱት ተስፋ አረጋለሁ። ከተመቻችሁ ላይ ካልተመቻችሁ ዲስሌንት ማድረግ መብታችሁ ነው። ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ። እሺ፣ ያው ፎቶሾፕ ላይ ያለ ነው። ለዛሬ የመረጥኩት ስዕል ይህንን ይመስላል። ያው ላይትና ሻዶን እየተጠቀምን ቴክስቸር እየጨመርን አሪፍ አድርገን ለመስራት እንሞክራለን። የትም እንዳትሄዱ። የዛሬው የዚህ ቪዲዮ ስፖንሰር የሆነው ጎጆ ፊልም ፕሮዳክሽን ነው። ጎጆ ፊልም ፕሮዳክሽን የተለያዩ ቪዲዮዎችን፣ ኮንሰርቶችን፣ የተለያዩ ስራዎችን እየቀረጸ በአሪፍ ኤዲት እየተሰራላችሁ የሚያቀርብላችሁ ፕሮዳክሽን ነው። ሊንኩን ታች ዲስክሪፕሽን ላይ ያስቀምጠላችኋለሁ። እሱን የሚላችሁ ሰብስክራይብ ማድረግ እንዳትረሱ። ላለው ወደ ቪዲዮ ቪዲዮአችንን የምንጀምረው እንግዲህ ትሬስ በማድረግ ነው። እያንዳንዱ የተከፋፈለ ፓርት ትሬስ እያደረግ ላይት መሻዶ የሰጠን ቴክስቸር እየጨመረ ፎን እናደርገዋለን። እንዲያምራችሁ እስከ መጨረሻው አብረን እንቆይላለን። እንደምታዩት እንግዲህ ትሬስ አድርጌ ጨርሻለሁ። ከላይ ያለውን አናቱ ላይ ያለውን ማለት ነው። እሱን ላይትና ሻዶ እንሰጠዋለን መጀመሪያ ሻዶ እየሰጠ ነው። ምክንያቱም ሻዶ ካለ ላይቱ የቱ ጋር እንዳረፈ እናየዋለን። ሻዶችን በደንብ ጭልም ያለውን ሰጥተን ጨርሰናል። አሁን ደግሞ ትንሽ ለስለስ ያለችውን እንሰጣታለን ማለት ነው። እሱን ስንሰጠው ሞር ስሪዲ እየመሰለን ይሄዳል ማለት ነው። ኦፓስቲዎች ጨምሮ አያችሁት፣ ሪያሊስቲፋይ የሆነ ሞር ስሪዲ እየመሰለ መቶልናል። ግን ይቀረዋል ላይት ምናምን ይጨመርበታል። እሱ ሲጨመርበት ሞር ሪያሊስቲፋይ እየሆነ ይመጣል። እና ደግሞ ቴክስቸር ስንጨምርበት ደግሞ ሞር በጣም ያምራል። አብዛኞቻችሁ ላይትና ሻዶ ስትሰሩ የቱ ጋር ላይቱ የቱ ጋር ሻዶ እንደሚወድቅ ልትሳሳቱ ትችላላችሁ። እሱም ቀላል ነው። ከአንድ ሴት ልቀቁትና ወዴት እንደሚወድቅ ታዩታላችሁ። አብዛኛውን ጊዜ እንደውም ፀሐይ ስትወጣ ሻዶዎቹ የቱ ጋር እንደሚወድቅ በማየት እንደዚህ አይነት ነገሮችን ልትረዱ ይችላላችሁ። አሁን ላይቱን እየጨመረ ነው። ላይቱ ከላይ ስለሚሆን ከላይ ዋና ዋና ፓርቱ ላይት እንሰጠዋለን። ወደ ውስጥ የሚገባ ፓርት ስለሆነ ነው። ሌሎቹ ጨለማ ሆኖ እንደምታዩት አሁን አሪፍ እየሆነልን ነው። በመቀጠል ሁለተኛውን ከጀርባ ያለውን ሙሉ ጭንቅላቱ ፓርት የሚይዘውን ማለት ነው፣ እሱን ላይትና ሻዶ እንሰጠዋለን። ላይትና ሻዶ ስትሰጡ ግን መጠንቀቅ ያለባችሁ ነገር ማለት ነው ከከለር ጋር አንድ አይነት ላይሆን ይችላላችሁ። የምትመርጡት ከለር እና ላይትና ሻዶ ስታደርጉት የሚወጣው ከለር አንድ ላይሆን ይችላል። እሱ መጠንቀቅ ይኖርባችኋል። አሁን እንግዲህ ሁለተኛውን የጆሮውን ፓርቲ እየሰራን ያለ ነው። ትሬስ እያደረግን ላይትና ሻዶ ትሬስ እያደረግን ላይትና ሻዶ አስቀምጠን መጨረሻ ላይ ቴክስቸር እንጨምርበታለን። ቴክስቸር ከጨመርንበት በኋላ የራሳችንን ማኒፑሌሽን እንሰራበታለን ማለት ነው። በዚህ በራሱ በሰራ ነው
ካራክተር እንግዲህ አሪፍ ቪዲዮ ነው የሚሆነው እስከመጨረሻው ተመልከቱ ላይክ እና ሰብስክራይብ እንዳትረሱ ላሉ ቤተሰቦን ብዙ ቪዲዮችን እንሰራለን ማንንም ያቆማል ይመቻችሁ ቪዲዮን ታነሳችሁበት ጥያቄ ካላችሁ ኮሜንት ላይ መሳደብ ምን ማለት አይቻልም ግን እዚህ በላይ ኮሜንት ላይ አስቀምጡልኝ አሪፍ ከሆነ እንሰራዋለን ማንኛውም ደግሞ እንዘለዋለን እንደናንተ ፍቃድ ነው ብቻ ይቅና ሼር ሰብስክራይብ እንዳትረሱ ላለው እንግዲህ ሁለተኛው ነው ካቨር የሞተር ሄልሜት የሚመስለውን እየሰራ ነው የሚገኘው ከዛ በላይ እንከጨርስ በኋላ ግን አይኑ ላይ ነው የምንሄደው የአፉን ከጨረስ በኋላ ማለት ነው አይኑ ስንሰራው ትንሽ ላይት ምናምን እንፈልጋለን እሱም ስንደርስበት እናያለን አሁን ግን ላይት እየሰጠነው ለዚህ ላይት ሻዶ እያደረገ ላይት ሻዶ እያደረገ ሪያሊስቲክ ሆነ ማድረግ እየሞከርን ነው የትም እንዳትል breathe kids and cars on these streets slice through the sheets take you beneath no beef and cheese make you believe I drop sense when they ask me please I shop sense from the books I read lick feelings when the road gets oblique tell me is my heart weak should I zone out bless some hashish I should get out break the sabbath what's there to think about such a savage bad to the bone I go cold like ice cream on a cone sweet high jump on the beat this is playing relief the ramps I keep are sick I speak on my heart I know sounds bloody real I sneak to the front yoni's the deal all he like is drill ጋይስ ይሄን እያያችሁ ነው ዋ እንዴ ወዲ ነው ምሮት እይ ቪዲዮ ወዲ ቪዲዮአችን እንግዲህ እንደጨረስን በኋላ ወደታችን ትሬስ ማድረግ ነው የምንለው የታችኛውን ትሬስ ማድረግ ነው እንደለመደው ላኪን ላይት እንሰጠዋለን ከዛ በኋላ ለዛክስተን በኋላ የቱጋ ላይት የቱጋ ሻዶ እንደሚሆን እያየን ለተናሻዶችን እንሰጣለን ሁሉንም ማነካ እንዳትረሱ የራሳችሁን የምትፈልጉትን የማንኛውም ሰው ፎቶ መላክ ትችላላችሁ ሰርፕራይዙ በኋላ ላይ ይነገራችኋል በተለይ ይሄ ሰርፕራይዝ የሚጠቅማችሁ ፎቶችሁን ኤዲት ማድረግ ለምትፈልጉ ኤዲት እንዲደረግላችሁ ለምትፈልጉ ሰዎች ዩቲዩበር ሆናችሁ ሎጎ ለሌላችሁ ሰዎች ዩቲዩበር ሆናችሁ ቻናል አርት ለሌላችሁ ሰዎች ይሄ ሰርፕራይዝ በጣም ትወዱታላችሁ የምሬን በጣም ነው ትወዱት ያው ይመቻችኋል ብዬ ስለማስብ ነው እንግዲህ እንደምታዩት ለተናሻቸው ከጨረስን በኋላ ትንሽ እግሩ ጋር እንሄዳለን ሁሉንም እናየዋለን ትንሽ ቪዲዮን ፈጠን እናድርግላችሁ ለእናንተም እንዳይረዝምባችሁ ማለት ነው እንግዲያው ጫፉን ይዛችሁታል ብዬ ስለማስብ ትንሽ ቪዲዮን ፈጠን እያደረጉ የምሰራው ላይትና ሻዶ ከዛ በኋላ ፍላት የሆነ ከለር እናስገባለን ትሬስ እያደረግን ላይትና ሻዶ ነው የሚጀምረው አሪፍ ነው ብዬ ነው የማስበው ቀለል ያለ ሜትር ነው አብዛኞቻችሁ ብሌንደር ስሪዲ ምናምን እያላችሁ ከምትጨነቁ በዚህ ስሪዲ መስራት ትችላላችሁ ቀለል ያለ ነገር እንደምንቀል
አይ ቀልዴ ነው። ብሌንደር ግን አብዛኞቻችሁ በዚህ መስራት ትችላላችሁ። እንደምታውቁ guys texture እየጨመረን ነው ስሪዲያችን እንጨርሰናል። Thank you.
ወንድሞች እዚህ ጋር ያረጋግላችሁ ተላላለን መጣችንችንን ቀያችንን እናረጋለን በክረምቱ ከዛ ስራችን ይፈላል ማለት ነው። አሁን ወደ ሰርፕራይዛችን ገዛሩ ሰርፕራይዛችን ማንኛውም ሆነ ማንኛውም ፎቶ አየላካችሁ ኤዲት እንዲደረግላችሁ ወፈልኩት ፎቶ ካለ ኤዲት መላክ ትችላላችሁ። ከእናንተ ብቻ የምጠብቀው ላይክ ሼር ሰብስክራይብ ማድረግ ነው። ለአንድ ሳምንት የሚቆይ ከዛሬ ጀምሮ ዛሬ ቀን 3 ነው ከዛሬ ጀምሮ እስከ ለአንድ ሳምንት እስከ 10 የሚቆይ የፎቶ ኤዲቲንግ ፍሪ ፎቶ ኤዲቲንግ አገልግሎት ሰጣለሁ። እዛ ላይ መስራት ከፈለጋችሁ ዝም ብላችሁ ከታች ቴሌግራም ቻናሌና ፌስቡክ አካውንቴ ጂሜል አካውንቴ ማግኘት ትችላላችሁ። እዛ ላይ ይገባችሁ መላክ ትችላላችሁ። ለሁላችሁም ፍሪ አገልግሎት ፈልጋለሁ ለአንድ ሳምንት ማለት ነው። ለዩቲዩበሮች ደግሞ ቻናል አርትናለሁ። ቀድሞ ለሚመጡ ሰዎች ደግሞ ኢንትሮ ጨምረን እንሰራለን። ዩቲዩብ ቻናል ማለት ነው። ፈታ ብላችሁ ታዩ የምትፈልጉ ያሙ ነበር ጊዜ የዛሬ ቪዲዮች እዚህ ጋር ያበቃል። አሪፍ ቪዲዮ ከሆነ ላይክ ኮሜንት ብትሰጡ ደስ ይለኛል። ካልተመቻችሁ ደግሞ ዲስላይክ መብት አለ። እስከ ሳምንት መልካም ሳምንት ይመቻል። Hip hop come over here.